ኢየሱስ ክርስቶስ ይወዳል አሜን ምክንያቱ ለምንድን ነው መሰለህ እግዚአብሔር አምላክ ዛሬ አንተን ከሞት ያስመልጣል አሜን ኦርቶዶክስን እግዚአብሔር ይባርክ ግን ዛሬ እኔ በኢየሱስ ክርስቶስም ትንቢት እናገራለሁ ኢየሱስ ክርስቶስ አንተን ነጻ ያወጣል ታሪክን ይቀይራል አንተ ከሞት ታመልጣለህ ያልኩ አሜን እስቲ አልሞትም በል አልሞትም አንተ ሀገር ላይ አንተ ቤት ላይ አሁን በዚህ ሰዓት እኔ እየጸለይኩ የሞት መንፈስ ከቤታቸው ሲወጣ አየሁ ያንተን አባት አፈር ውስጥ አያለሁ ያባትን የገደለ መንፈስ አንተን ሊገል ይፈልጋል ዛሬ ግን አንተ ነጻ ነህ ያልኩ ነው ኃይሉ ኃይሌ ኃይሉ ኃይሌ ማን ምን ነው ኃይሉ አባት ነው የእግዚአብሔር መንፈስ ኃይሉ ብቻ አይደለም እናንተ ሰፈር ዊችክራፍት ስራዎች የሚበዙበት የጥንቆላ ስራ የሚሰራበት ሰፈር ነው ወንድሜ አቤት ጉርሙ ሚል ስማ ያለው ምን ነው ጉርሙ ምንም ጎረቤት ነው ጎረቤት ነው አባት ብዙ ሰው ነው የወለደው ብዙ ልጆች ወልደዋል አምስት ወንድ ያለው አምስት ወንድ 10 ነው ያልከው ግን አራት ሰው ነው ማየው ሴት አራት ያለው አንድ አባይ ወተለች አንድ ሴት ሞታለች ስለዚህ አሁን 9 ናችሁ ታንክ ዩ አባት ነው ዝናሽ ማነው ኦኬ ወንጂ ማገኝ ምን ነው ባለቤት ያብ ስራ ማነው ዛሬ አንቺ ለብልጽግና ቀባሉ ትንቢት ልናገር ወይ ላንተ ዛሬ ትንቢት ልናገር ህይወት እንደሚቀየር ታምናለህ አዎ ኢየሱስ ክርስቶስ ከማጋን የመጣው እዚህ ስትመጣ ለብቻ ነው የመጣው ዛሬ መጀመሪያ ነው አዎ ዛሬ መጀመሪያ ቀን ከዚህ በፊት ባለቤቴ ተመጣ ነበር እዚህ ተመጣ ነበር ስለዚህ አንተ ባለቤቴ እንደምትመጣ ሰምተህ ነው የመጣው ወይስ እሷ ሂድ ያለች አይደለም እሷ አማኝ ነበረች ከዛ በመሃል አቋረጠችና አሁን መጣ አንተ እንዴት መጣ ዝም ብለህ አይተ አይ እኔ በቴሌቪዥን ብዙ ጊዜ ታያለ እናንተ ነው ዩቲዩብ ላይ ከታተለ ሃይማኖት ግን ምንድነው አንተ ኦርቶዶክስ እግዚአብሔር ይባርክ ግን ዛሬ እኔ በኢየሱስ ክርስቶስም ትንቢት እናገራለሁ ኢየሱስ ክርስቶስ አንተን ነጻ ያወጣል አሜን ታሪክን ይቀይራል አሜን ይሄ ታሪክ ሲቀየር ህይወትህን ለጌታ መስጠት አለብህ አሜን አሜን አላለም አንድ ሰው አሜን አንተ ወንድሜ አቤት ኢየሱስ ክርስቶስ ይወዳል አሜን ምክንያቱ ለምንድን ነው መሰለህ እግዚአብሔር አምላክ ዛሬ አንተን ከሞት ያስመልጣል አሜን አሜን አልገባውም አንድ ሰው እዚህ ውስጥ አሜን አንተ ከሞት ታመልጣለህ ያልኩ አሜን እስቲ አልሞትም በል አልሞትም ያዘው ተነስ ሃሌሉያ የት ነው አገር ሞጆ አንተ አገር ላይ አንተ ቤት ላይ አሁን በዚህ ሰዓት እኔ እየጸለይኩ አንተ አይኖችህ ላያዩ ይችላሉ ብዙዎቻችሁም አንደርስታንድ አታደርጉ እኔ ግን የሞት መንፈስ ከቤታቸው ሲወጣ አየሁ አሜን የማይሆን ብቻ እናገራለሁ አሜን ምክንያቱም አኒቫጎላ ቪራ ሻክሊ ፕራካፓዲያማስ ያንተን አባት አፈር ውስጥ አያለሁ መቃብር ቦታ ሞቷል ያባትን የገደለ መንፈስ አንተን ሊገል ይፈልጋል ዛሬ ግን አንተ ነጻ ነህ ያልኩ ነው አሜን ኃይሉ ኃይሌ ኃይሉ ኃይሌ ማን ኃይሉ ማን ነው? ምን ነው ኃይሉ? አባት ነው። ኦኬ። በናዝሬቱ ጌታ ጂጋ ዱቭራ ዲያማስ የእግዚአብሔር መንፈስ ኃይሉ ብቻ አይደለም እናንተ ሰፈር ዊችክራፍት ስራዎች የሚበዙበት የጥንቆላ ስራ የሚሰራበት ሰፈር ነው። ብዙዎቹ ወደ ደጋሚ ቤት ሲሄዳሉ ሰው ሳያቃቸው የሚሰሩ ሰዎች አሉ። ወንድሜ አቤት ጉርሙ ሚል ስማ ያለው ምን ነው ጉርሙ? ምንም ጎረቤት ነው። ጎረቤት ነው። ጉርሙ ዛለ እናንተ አባት ብዙ ሰው ነው የወለደው ብዙ ልጆች ወልደዋል 10 አምስት ወንድ ያለው አምስት ወንድ አምስት ወንድ ያለው ቆይ 10 ነው ያልከው ግን አራት ሰው ነው ማየው ሴት አራት ያለው አንድ አባይ ወተለች አንድ ሴት ሞታለች ስለዚህ አሁን 9 ናችሁ ታንክ ዩ ለጌታ ለኢየሱስ ክርስቶስ ክብር ይሁን እልል ታያለው ካና ፕሮፌሳይ ይስ አንተ ወንድሜ አባትን ገደለ አንድ እህትን ገደለ አሁን ደሞ አንተ ሊገልሉ ተረኛ አንተ ነህ እኔ ዛሬ ላንተ በቅባ ቅዱስ ጸልያለሁ ከሞት ታመልጣለህ አሜን አሜን በል አይ አሜን ዛሬ በኢየሱስ ስም ለሱ የሆነው ተአምራት በኢየሱስ ስም ለናንተ ይሆናል አሜን በኢየሱስ ስም የሞትን አጀንዳ ከላያችሁ ላይ ሰረስኩ አሜን ሰበርኩ አሜን አንተ ወንድሜ አሜን ታፈራለህ
አሜን ኢየሱስ ክርስቶስ ይወዳል አሜን ሚስት ብቻ አይደለችም አንተ ራስህ ወደ ጌታ ተመጣለህ አሜን አሜን ትላለህ አሜን ጌታን ትቀበላለህ አዎ ቀበላለሁ አዎ ቀበላለሁ ጃዲያ ቦ ሃሌሉያ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ